ወደ ውጭ ሀገር ልካቸኋለሁ በማለት ገንዘብ እየተቀበለ የማታለል ወንጀል የፈጸመ ግለሰብ በዘጠኝ ዓመት ስራት ተቀጣ ዋና ሳጅን ዘላለም አበበ ዝርዝር አለው ፍርደኛ ኡመር ያሲን ወደ ውጭ ሀገር ለመላክ ምንም አይነት ህጋዊ ፍቃድ ሳይኖረው ወደ ዱባይ እልካቸዋለሁ በማለት ከተለያዩ ሰዎች 840 ብር ተቀብሎ ከተሰወረ በኋላ የግል ተበዳዮች ለፖሊስ ባቀረቡት አቤቱታ መሰረት ግለሰቡን በቁጥጥር ስር በመዋል አስፈላጊውን ምርመራ እየተጣራበት እንደሚገኝ ከዚህ ቀደም በአዲስ ፖሊስ ቴሌቪዥን ፕሮግራም ለተመልካቾች ማድረሳችን ይታወሳል በተከሳሽ ኡመር ያሲን ላይ አስፈላጊውን ምርመራ ከተጣራበት በኋላ በአራት መዝገቦች ክስ ተመስርቶበት የፌዴራል ከፍተኛ ፍርድ ቤት ደታ ምድብ ችሎት ግለሰቡን ያስተምራል ሌሎችንም ያስጠነቅቃል በማለት በጽኑ ስራትና የገንዘብ መቀጮ ውሳኔ እንደተላለፈበት የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የሙስና ገቢዎችና ሸማቾች ወንጀል ምርመራ ቲም ኃላፊ ምክትል ኢንስፔክተር ከተማ ኬኔ ተናግረዋል ተከሳሹ ላይ በአራት የምርመራ መዝገቦች መዝገብ ተጣርቶ ተከሳሹም ባሉት የሰውና የሰነድ ማስረጃዎች መዝገቡ ተጠናቆ ለአቃቢክ በመቅረብ ተከሳሹ ከእስር ሳይፈታ በተፋጠነ ችሎት በመቅረብ ማረሚያ እንዲወርድ የተደረገ ና ዋስና ተከልክሎ መዝገቦቹ ተጠናቆ ለፌዴራል ከፍተኛ ፍርድ ቤት ከተላከ በኋላ ውሳኔ ያገኘበት ሁኔታ ነው ያለው በዚህ መሰረትም ተከሳሹ ልደታ ከፍተኛ ፍርድ ቤት ሶስተኛ ወንጀል ችሎት በመቅረብ ከዘጠኝ አመት ጽኑ ስራት ና ሁለት ሺህ ብር የገንዘብ መቀጮ የተወሰነበት ሁኔታ ነው ያለው የማታለል ወንጀሉ ከተፈጸመባቸው ሰዎች መካከል የግል ተበዳይ ወርቅነሽ ተሬሳ ወንድም አቶ ባይሳ ተሬሳ ከአዲስ ፖሊስ ጋር በነበራቸው ቆይታ ግለሰቡ በፈጸመው የማታለል ወንጀል የተሰጠ ውሳኔ ተገቢ ነው ብለዋል በጣም ደስ ሚልናለኛ ውሳኔ ሰውዬው ንብዚ አታልሎ ጣፍቶ የተያዘው በአንድ ወር በኋላ ነው ከዛት ከተያዘኛ መጥቶን ስልኩን እንትኑ ክሱን አስገብቶን ተከታትለ ነበረ በጣም እናመሰግናለን እኛ ፖሊሶችን ማህበረሰቡ የተለያዩ የማታለል ወንጀሎችን ከሚፈጽሙ ግለሰቦች ጥንቃቄ ሊያደርግ እንደሚገባውና ተፈጽሞ ሲገኝም ለጸጥታ አካላት ጥቆማ መስጠት እንዳለበት ምክትል ኢንስፔክተር ከተማ መልእክት አስተላልፈዋል ምንም አይነት የውጭ ሀገር የመላክ ፈቃድ ሳይኖራቸው ፍቃድ አለን በማለት እንልካለን በማለት ሰዎችን በተለያየ መንገድ የማታለያ ቃላቶችን በመጠቀም ለራሳቸው የግል ፍላጎት ለማሟላት ገንዘብ በመቀበል ሰዎችም አላስፈላጊ እንግልት አላስፈላጊ ወጪ አላስፈላጊ ድካም እየደረጉ የሚገኙ ግለሰቦች ስላሉ አቅራቢያ ላለ የጸጥታ አካል ወይም ደግሞ የመንግስት የህግ ተቋማት ጥቆማ ቢሰጡ መረጃ ቢሰጥና እነዚህ አታላዮች ወደ ሌላ ሰዎች ሄዶ ጉዳ ሳያደርሱ ቁጥጥር ስር እንዲውሉ መረጃዎች በወቅቱ ቢሰጡ የተሻለ ነው ብያምና